ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት በኩራት ልጆች ሁላችሁም በእያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከድሚያችን ይሄንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰና አደረሳችሁ። እንደዚሁም በሰኔ 19 ቀን ተዘክረው ለሚሉ ቅዱሳን ሰማዕት ደናግል መነኮሳን መታሰቢያ ክብረ በዓል በሰላም በጤና አደረሰና አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሜ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት ሥራ ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት የምታባረሩበት የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም ጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምዕመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንኪዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁ ነበርና በእናንተ መልካም አስተያየት አስተናግዳለሁ። በጽሞና እንድታዳምጡት ፈልጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዝክረ ቅዱሳን ተከታታዮች እንዴት ዋላችሁ? እንዴት አመሻችሁ? እኔ ደህና ነኝ። ወንድማችን ብርሃነ ሥላሴ እንዴት ነህ? ቤተሰቦች ሁሉ ሰላም ነው? እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ይህን ማዕድ እግዚአብሔር እንድናቅ ቅዱሳኖች እንድናቅ አድርጋ ስላቀረብክልን እግዚአብሔር ይስጥልን፣ እድሜ ጸጋ ይስጥልን እላለሁ። እኔ ስሜ ክቡ ይባላለሁ። ለዓለማዊ ስሜ ክቡ ይባላለሁ። የክርስትና ስሜ ወለተ ማርያም ይባላል። አሁን የምኖረው ዱባይ አገር ነው። የዝክረ ቅዱሳን መከታተል ከጀመርኩኝ አንድ አመት ያልፈኛል።
እና ከዛ በኋላ ብዙ ነገሮች ታደርጎልኛል። በስማቸው ብዙ ነገሮች አገኝቻለሁ። እግዚአብሔር ይመስገን። ክብርና ምስጋና ለድንግል ልጅ ለመድኃኒዓለም ይሁን። እና አንደኛ ከብዙ ጥቂቱ ልናገር ነው። አንደኛ ቅዱስ ገብርኤል ያደረገልኝ ልናገር ነው። አሁን ያለፈው ወር ማለት ነው። ወንድማችን ደሞ ከቻልከ እግዚአብሔር በእግዚአብሔር ፍቃድ እሱ ፍቃዱ ነው የገብርኤልስ ብቀርብልኝ ደስ ይለኛል። እግሬ ውስጥ የወጣ ይሄ ኪንታሮት በሽታ የተባለ በጣም ያስፈራ ውስጥ እግሬ ውስጥ የወጣ እኔ በፊት አላወኩም እሱ መሆኑን። ኢትዮጵያውኛ 15 አመቱ ነው። አሁን በጣም ያመኛል ውስጥ በቃ አልቆምም። ይወጣል አንዳንድ ጊዜ ሆነ ጥፍር መስልና ወን ድንጋይ ነገር ሆነ ይወጣል እግሬ ውስጥ። ሲወጣ ደግሞ እዛን ጊዜ መቆም አልችልም። ያነከስኩ ነው የምሰራ የሰው ስራ እንዲህ ሲሰቃየ ነበርኩ። ቅዱስ ገብርኤል ክብርና ምስጋና ይግባ። አንድ ቀን ቁጭ ብዬ የጸለው ጸሎት አድርጌ ጨርሼ ቁጭ ብዬ ዝክረ ቅዱሳን ጸበል ሁሌ ይቀባለሁ። ጠጥቼ ስተርፍ እዛው እግሬ ላይ ረጫለሁ፣ ወይም ደግሞ በሶፍት አድርጌ እዛ ቦታ ይዛለሁ። እንዲህ ያረኩ ያረብ አንድ ቀን ገብርኤል ለታ ነበረ አጋጣሚ ሆኖ የጸለሁት በጣም አመመኝ፣ መቆም አቃተኝ። ከዛ ጨርሼ ቁጭ አልኩኝና በእጄ እንዲህ ያረኩ በቃ እውነት ትርታይ በቃ ከና ልቤ ድረስ ነው የሚያመኝ። ከዛ መቆረጫውን ያስኩትና በስመ አብ ወልድ መንፈስ ቅዱስ ብዬ በመቆረጫ ቆረጥኩኝ። ሲቆርጥ አሁንም እየወጣ ይሄ ደግሞ ድንጋይ የሚመስለው ከውስጥ ማለት ነው። ቆርጬ መጨረሻ ላይ ስደርስ እውነት ስር አለ። ከስሩ እንዳለ ንቅል ብሎ የቀራው እግሬ ጎድጎድ ያለ እውነቴ ነው የምላችሁ በጣም የሚገርመው ጎድጎድ ብሎ ቀራ። እግዚአብሔር ይመስገን እስከ አሁን አልተመለሰም፣ ወጥቶ ቀራ። ለቅዱስ ገብርኤል ይልል ብላችሁ አመስግኑልኝ። ሁለተኛ ደግሞ ቅዱስ ሚካኤል ያደረገልኝ እመሰክራለሁ። አሰሪ ቢዝነስ አለ። ይሄን ቢዝነስ ደግሞ በስልክ ምናምን ያዛሉ፣ መቶ ይወስዳሉ። እኔ ደግሞ አላወቅኩም። ራስቼ የ200 ድራም ተጨማሪ አድርጌ ሰጠኋቸው ለሰዎቹ። ከዛ እጄ መናገር ፈራሁና በለተ ቀን ነው ቅዱስ ሚካኤል በቃ ምን ብዬ እጄ ልንገራት ብዬ አብራኝ የምትሰራ ልጅ አለች፣ ሂጅና ንገራት አልኳት። አረ እኔ አልፈልግም ትጮህብኛለች አለችኝ። ከዛ ቅዱስ ሚካኤል አንተ ቅደመኝ ከፊት እያልኩኝ ሄድኩኝ። ሂጄ ስነግራት አንዴ በቃ ጮክ ብላ ተናገረችኝ። በስመ አብ ወልድ መንፈስ ቅዱስ አልኩኝ። ከዛም በኋላ ችግር የለውም በቃ ከተመለሰ ይመለሳል ካልተመለሰም ምንም አይደለም ሂጂ አለችኝ። በቃ በደነገጥኩት ቦታ ተነስቼ ሄድኩኝና ለቅዱስ ሚካኤል እልል ብላችሁ ምስጋና አስገቡልኝ። ሶስተኛ ደግሞ ኪዳነ ምሕረት ለተው ነበረ። በጣም ተጨንቄ ነበረ። በቃ አብራኝ የምትሰራ ልጆቿ እኔ ስዕል ምናምን አድርጌ መስቀሉን በየግርግዳ እያደረግኩኝ የማታብኩን ምግብ ሲበላ ምናምን ሲል በጣም ትጮብኛለች፣ ትናደድብኛለች። ምግብ ላይ ነው የምታማትቡ ብላ ሄዳ ለሰዎች ድረስ ትናገራለች። ከዛ እኔ ደግሞ ቅዱስ ሚካኤል ወይ ቅድስት ኪዳነ ምሕረት አንተ ፍረድ፣ እኔ ሌላ ያደረግኩት ነገር የለም፣ የሚበላ ምግብ ላይ ነው ያማተብኩት። ሌላ ለክፋት አላደረግኩም፣ እኔ ለሰይጣን እንጂ ለምንም አላደረግኩም። ሰይጣን እንዳይበላ እንዳይነካኝ ብዬ ነው ምናምን እያልኩኝ የለመንኩኝ። ከዛ ልጁ ተበቃ እዛን ቀን አበደች። ጸበልና ጻድቅ አዘጋጅቼ ነበረ። አበደች በቃ የምትሆነው በቃ ግራ ገባት። ክፍል አልገባ ማለች። እኔ ሁሌ ይህን ጸበል ይረጫለሁ፣ ይጠመቃለሁ፣ ውሃ ውስጥ በርስ ይታጠብበታለሁ ሰውነቴ። ይህን ምናምን ስታይ በቃ የምታደርገው በቃ ጠፋበት። በጣም ተናደደች። አብይ ጾም ውስጥ ነበረ። ከዛ በቃ በእጇ ልትዘኝ ድረስ መጣች። እኔ ደግሞ ላስረዳት ብዬ ስጠጋ አትጠገኝ ያረክሽልኝ ብዙ ነው አንቺ ሰራሽልኝ ምናምን ስትል በቃ እኔ እሷት ይሁን ሴጠን ይሁን እኔ እግዚአብሔር ይወቅ። ከዛ እንዴት ጾም ውስጥ ነኝ እንዴት እሷ በቃ ተቀይማብኝ እንዴት ቁጭ ብዬ ሰግዳለሁ ወይ እንዴት ጸልያለሁ እያልኩኝ ክርስቶስ ምስክሬ ነው ይቅርታ ልጠይቃት ብዬ አልጋው ላይ ቁጭ ባለችበት ቦታ እጄ ይቅርታ አድርግልኝ ብዬ እንደዚህ ጉልበቷን ይዤ እንዲህ ይላለሁ። በእጇ በሆነ ጭምቅ አርጋ ስትዘኝ ወራወረችኝ። ስትወራውረኝ ሁለቱም እጄ ደነዘዘ። አለቀስኩኝ። በቃ የሚያደርገው ጠፋብኝ። ወደ 3 ሰዓት ምናምን እንደዚህ በቃ የተንከባለልኩ እያለቀስኩ ምን እንደነካኝ በምን እንደነካችኝ እኔ አላቅም፣ እግዚአብሔር ይወቅ። ከዛ በኋላ እንደምንም ያልኩኝ ሄድኩኝና ይሄ ዝክረ ቅዱሳን
ጸበሉ አለ እሱን አንስቼ ኪዳነ ምሕረት ነበር እጄ ላይ ያፈሰስኩት። እምነት አለኝና እምነቱን በጥብጥ አርጌ እጄን ተቀባሁት። ከዛ ትንሽ እዛው ተኛው ላበላብ ሆንኩኝ። ማለት ላይ ምንጣፍ ላይ ተኝቼ እዛው ላበላብ ሆንኩኝ። ከዛ በኋላ ኪዳነ ምሕረት ይሄን ያደረገችልኝ እልል ብላችሁ አመስግኑልኝ። እንዳላበሳ ነው እንጂ ብዙ ለማስከር ነበር፣ ብዙ ነው የተደረገልኝ። እና ጮጋራ በጣም ያመኝ ነበር፣ አይታመማለሁ በቃ ቆይቷል። መታመም ከጀመርኩኝ እንደ ሰው ምግብ በልቼ በቃ እንደ ልቤ አልበላም። የምበላው ሁሌ ይመለሳል ወይ ያቃጥለኛል፣ ብዙ ነገሮች ያደርገኝ ነበር። ከዛ ሐኪም ቤት ስንት ሄድኩኝ እዚህ ሀገር። በቃ ሐኪም ቤት ደግሞ በብሬ ነው የምታከሙ። እኔ የምታመሙ ወይን ከህመሜ ይልቅ በቃ ብሬ ነው የሚያሳዝነኝ እንድያልኩኝ ልክ ወር ሲመጣ ሐኪም ቤት ወር ሲመጣ ሐኪም ቤት እንድ ሲሰቃይ ነበረና አሁን እግዚአብሔር ይመስገን እንደፈለግኩ ምን ምጣበት ብቼ ቢጠጣ ራሱ ምንም አይመስለኝም። እግዚአብሔር የተመሰገነ ይሁን። ይሄ ሁሉም በዚህ በስክረ ቅዱሳን ጸበሉ ነው እየተፈወስኩት። ይልል ብላችሁ አመስግኑልኝ። ኩላሊት ጠጠር ደግሞ የተባልኩት እዚሁ ሀገር ራሱ እንትጄ እንትን ራጅ ተነስቼ ምናምን በቃ በቴሌቪዥን ታይቼ ብዙ ነገሮች ጠጠር እንደዚህ ውስጥ እንዳለ ምናምን ይነገረኛል። ይሄ በቃ ታላቅ ትልቅ ሆኖ አሎቦሮሲን ካልተደረግሹ ይባላለው። መድኃኒት ይሰጠኛል። መድኃኒቱን ስውጥ ይተወኛል። ትንሽ ስቆይ ይመለሳል። በጣም ነበረ የምታመመው። ስንት አመት ሙሉ በአንድ ጎኔ ነው የምተኛው። እግዚአብሔር ይመስገን። አሁን ግን አይደለም በአንድ ጎኔ፣ እንደፈለግኩ ተንበከባልዬ ብተኛ እንደፈለግኩ ብሰራ እግዚአብሔር ይመስገን አሁን ደህና ነኝ። እልል ብላችሁ አመስግኑልኝ። እና ብዙ ነገሮች የተደረገልኝ ድንቅ ድንቅ ታምሮች አሉኝ። እሱም ግን ሁለተኛ ጊዜ ወይም በቪዲዮ ደውዬ አንተ እግዚአብሔር ፍቃዶ ነው መምራችን ከፈቀድክልኝ ይመሰክራለሁ። ሌላ ግን የምለው የለኝም። አንደበቴ ታስሯል። እኔ ደግሞ ቋንቋ ላይም ብዙ አይደለሁም። እና ይቅርታ ይደረግልኝ። እግዚአብሔር ስጥልኝ፣ ከና ልጆች ይባርክልኝ። እድሜና ጸጋ ከዚህ በላይ እንዲታገለግል ጸጋ ያብዛልኝ። እግዚአብሔር ስጥልኝ። እናመሰግናለን። ደህና ሁኑልኝ። ለገብርኤልት ከተመቸ እንድትላክልኝ በእግዚአብሔር ፍቃድ። ከዚህ በመቀጠል ድርሳነ ገብርኤል ዘሰኔ የሚነበበውን በስላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ጸጋ ስልጣን ይስጠኝ። በአገዛዝ በስልጣን አንድ የሆነ ከዘመናት ሁሉ አስቀድሞ የነበረ ለቀዳሚነቱ መነሻ የሌለው ኃጢአንንና በደልን የሚሸፍን ለጻድቃንና ለሀጣን እኩል የፀሐይን ብርሃን የሚሰጥ ለደጋጎችና ለክፎች ልዩነት ሳያደርግ ዝናምን የሚያዘንም በሁሉ አንደበት መመስገን የሚገባው እርሱ አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም በማመን በሰኔ 26 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ነው። በረከቱ ከኔና ከእናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። እንደ ቀድሞ ሁሉ ብዙ ተአምራትን የገለጸባት በሊቀ መላእክት ቅዱስ ገብርኤል ስም ኔቅሎን በሚባል አገር የተሰራች አንዲት ቤተ ክርስቲያን ነበረች። ስራው ተፈጽሞ ስርዓተ ቅዳሴ በቤተ ክርስቲያኑ በሚከናወንበት ጊዜ ከቀድሞ የበለጠ ተአምራት አደረገ። በዚች ቤተ ክርስቲያን ስርዓተ ቅዳሴ የሚከናወንበት ጊዜ ከቤተ ክርስቲያኑ መዛነቢያ ላይ እንደ ላብ ጠብ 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 የሚል ውሃን አለ። ይህም የሚሆንበት ጊዜ ሀገሩ ሁሉ ላይ ረሃብ ይሆን ነበረ። ዳግመኛም እንደ ዝናብ አወራረድ በኃይል በሚወርድበት ጊዜ አለ። ይህ የሚሆንበት ጊዜ ደግሞ በሀገሩ ላይ ጥጋብ ይሆናል። ስለዚህ የሀገሩ ሰዎች በእነዚህ በሁለቱ የውሃ ጠብታ ምልክት የረሃቡንና የጥጋቡን ዘመን ለይተው ያውቁ ነበረ። ይኸውም ምልክት በዚያ በተወሰነው ቀን በየዓመቱ ሲደረግ ኖረ። በግብረ ሐዋርያት እንደ ተጻፈው ጴጥሮስ በእስር ቤት ገብቶ እግሮቹንና እጆቹን በሰንሰለት ታስሮ በጭፍሮች መካከል ተኝቶ ሳለ በግዞት ያወጣው ይህ ቅዱስ ገብርኤል ነው። ጭፍሮችና ዘበኞችም የእስር ቤቱን በሚጠብቁበት ጊዜ የእግዚአብሔር መልአክ ወደ ጴጥሮስ ወርዶ ከዚያ በቆመ ጊዜ በእስር ቤት ውስጥ ብርሃን መላ። መልአኩም ጴጥሮስን ጎኑን መትቶ ቀሰቀሰውና ፈጥነ ተነስ አለው። በዚህ ጊዜ የታሰረበትን ሰንሰለት ከእግሩና ከእጁ ላይ ወልቀው ወደቁ።
ያም መልአክ ጴጥሮስ ወገብን ታጥቀጫማን አድርገ ልብስህንም ልበስና ተከተለኛለው እርሱም እንደተናገረው አደረገና ተከተለው። ከዚያም የመጀመሪያውን በር ካለፈ በኋላ የብረት መዝጊያ ካለበት በር ደረሰ። እሷም ወለል ብላ ተከፈተች። ወጥተው ሲሄዱ ወደ አንዲት ሜዳ በደረሱ በኋላ መልአኩ ጴጥሮስን ትቶት ሄደ። ወንጌላዊ ዮሐንስ ስለ እሱ በራእይ መጽሐፍ በእርግጥም ይህ የመላእክት አለቃ ቅዱስ ገብርኤል እንደሆነ ሲናገር እንዲህ አለ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በምድር ላይ ወንጌልን ለመስበክ እግዚአብሔር ፈሩት አመሰገኑትም እያለ አሕዛብን ሁሉ ለማስተማር እንዲህ የመጨረሻ ፍርድ የሚሰጥበት ቀን ደርሷልና ፀሐይና ጨረቃን ከዋክብትንም ለፈጠረ ጌታ ስገዱ እያለ ለማስረዳት በሰማይና በምድር መካከል እየበረረ መጣ ብሎ ተናገረ። እነሆ ከሊቀ መላእክት ቅዱስ ገብርኤል ተአምር ከብዙ ጥቂቱ ጽፈናል። ነገር ግን በጆሯችን የሰማነውን በዓይናችን ያየነውን ሁሉ ለመጻፍ እንሞክር። ችሎታ ያጥረናል፣ አቅም ያንሰናል። የእሱ ተአምራት ብርሃንና የማይችለው እንደ ሰማይ ኮከብ እንደ ባሕር አሸዋ የበዛ ነውና በወንጌልም በሌላ መጽሐፍ ሁሉ ቢጻፍ ኖሮ ዓለም ባልቻለውም ነበር። ለመጻፍም ብንሞክር ሁሉን ለመጻፍ ባልቻልንም ነበር። ነገር ግን በስሙ ሰዎች ዘንድ ብዙ መናገር መሰልቸትን ወይም ዝንጋኤን ያስከትላል ተብሎ እንደተነገረ በመጠኑ ጽፈን አቀረብን እንጂ ከአንዱ ከእግዚአብሔር በስተቀር ከሰው ልጆች ወገን የአሸዋን ቁጥርና የዝናብን ጠብታ ቆጥሮ ሊደርስበት የሚቻለው ማን ነው? የመላእክት አለቃ የቅዱስ ገብርኤል የተአምራቱ ብዛት እንደዚሁ ነው። እናንተ የብርሃን ልጆች ወንድሞቻችን ሆይ አሁን አስቀድመን እንደተናገርነው እግዚአብሔር ይቺ የክረምት ወራትና ባለንበት ዘመናት ሁሉ በሰላምና በጤንነት ይጠብቀን ዘንድ ለበጎ ስራ ሁሉ በመትጋት የተራቡትን በማብላት የታረዙትን በማልበስ ይህች ቀንና ክብራት እግዚአብሔር የምድርን ፍሬ ይባርክ፣ የእርሻዋንን ትልም በዝናም በማርካት ለዘርና ለመከር ያደርስ ዘንድ እኛንም ከመብረቅ የብልጭታ ፍራቻ፣ ከነጎድጓድ ድምፅ ድንጋጤና ከነፋሳት ማዕበል መታወክ ያድነን ዘንድ ይህች ቀን እናስባት። እሱን በማምለክ ጸንተን ኑሯችንን በሰላም እናሳልፍ ዘንድ ከኃጢአታችን እስክንመለስ በዕድሜ ያቆየን ዘንድ ይቺ ቀን ያለ መዘንጋት እናስታውሳት። ከእኛ እያንዳንዱ በፍቅር አንድነት የተደራጀውን ማኅበራችንን እንዲጎበኝልን፣ የታመመውን እንዲፈውስልን፣ ያዘነውን እንዲያረጋግልን፣ እንዲሁም ለተራበው ምግቡን ያዝለት ዘንድ ለተራቆተው ልብሱን እንዲያለብስለት ለዚህ ዕለት ታላቅ አክብሮት እንስጣት። የሞቱ የአባቶቻችንና የእናቶቻችን ነፍስ በመንግሥተ ሰማያት ያሳረፍ ዘንድ እንዲሁ በዚህ ዓለም በሚመጣው ዓለም ጭንቀታችንን ያቃልልን ዘንድ ዳግመኛም ተመልሶ በሚመጣበት ጊዜ ክብርን እንዲያድለን ይቺ ቀን ከፍ ከፍ እናድርጋት። በአጠቃላይ የመላእክት አለቃ በሆነ በቅዱስ ገብርኤል አማላጅነት ከጠላታችን ከሰይጣን ከዲያብሎስ ተንኮል ያድነን፣ እድል ፈንታችንም ከቅዱሳን ሁሉ ጋር ያድርግልን ለዘላለሙ አሜን። ጸሎትና በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዕለታት በአንደኛው ቀን ሰይጣን በሽማግሌ ሰው ተመስሎ ወደ አወርም ወጣ። አወርም ከወዴት መጥተሃል ብሎ ቢጠይቀው ከአንተ የትውልድ አገር ነው የመጣሁት፣ እናትህንና አባትህን ያውቁኛል፣ ይልቁንም ይህን ይዘ የመጣሁን ገንዘብ ከንጉሱ ቤት አታለህ ይዘ እንደመጣ አውቃለሁ አለው። አሁንም የምታመልጥበት ምክንያት ይኖር ይመስልሃልን? የተወለድከውም በዝሙት ሲሆን አንተም እንደ አባት መተተኛ እንደሆንክ ስነግርህ እርግጠኛ መሆኔን ትረዳለህ። ስለዚህ በእኔና በአንተ መካከል ያለውን ተጨባጭ ሁኔታ ስትገልጽ እንደ እኔ ያለ ሽማግሌ ደግሞ እንደ አይዋሽ ታውቃለህ። በተፈጥሮም የሰውን ስም ማጥፋት አልፈቅድም። ይልቁንም አንተ የሀገሬ ልጅ ነህና ለአንተና ለወንድሞች ጭምር የሚበጀውን ምክሬን ተቀብለ ዛሬ ነገ ሳትል በአስቸኳይ ይህችን ያሳነጽቃትን ቤተ ክርስቲያን አፍርስና ምናልባት ንጉሱ መልእክተኞች ልኮ
እንዳስገደለ ወደ በረሃ ሸሻለው አውርም ይሄን የተንኮል አነጋገር በሰማ ጊዜ ፈጥኖ ተነስቶ በመቆም እጆቹን ወደ ሰማይ ዘርግቶ ወደ እግዚአብሔር እንዲህ ሲል ጸለየ የሊቀ መላእክት ቅዱስ ገብርኤል አምላክ ሆይ ከመከራ ላይ አትጣለኝ አድነኝ እንጂ ቸልም አትበለኝ ከልጅነቴ ጀምሮ የረከስኩ በመሆኔ በደሌን እኔ ራሴ አውቀዋለሁ ስለሆነም በሰይጣን እጅ አሳልፈ እንዳትሰጠኝ እለምናለሁ ፍጹም በሆነ ውበት የዚች የቤተ ክርስቲያንን ሥራ ሳልጨርስ ነፍሴን ከስጋዬ እንዳይለየኝ ጠብቀኝ የጠላትን የተንኮል አሽከላ በጣጥሰ ጣል ለጌትነትህ ምስጋና ይገባሃል ለዘላለሙ በእውነት በማለት ጸለየ በዚህ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለትና እግዚአብሔር የመረጠህ አወር ሆይ ደስ ይበል ልመና እግዚአብሔር ሰምቷልና ነገር ግን ያ ተንኮለኛ ሽማግሌ በነገው ቀን የመጣ እንደሆነ ፈጥነህ ያዝና በሰንሰለት ሰረው ከዚያ በኋላ ማን እንደሆነ ታውቃለህ አለው አወርም የእግዚአብሔር መልአክ ቅዱስ ገብርኤል እንዳዘዘው ሰይጣኑን አሰረና ሰው ሁሉ በሚመለከተው አንጻር በአንቀጸ ቤተ ክርስቲያን ላይ ሰቀለው ሰይጣኑም እግዚአብሔር የመረጠህ አወር ሆይ ከእስራት ትፈታይ ዘንድ በፈጠረ በእግዚአብሔርና በቅዱስ ገብርኤል ማጸናሃለው እያለ በታላቅ ቃል ይጮህ ጀመረ ቀጥሎም ስማኝ ልንገርህ አባት አብራሲት እንደ አምላክ አድርጎ በፍጹም ስግደት ሰግዶልኛል ስሜንም ያው ሰው ብሎ ሰይሞኝ ነበር ስለዚህ በዚህ ህዝብ ፊት እንዳታዋርደኝ ለምንሃለሁ በሊቀ መላእክት ቅዱስ ገብርኤል ቁጣ የተነሳ በአንተ ላይ ልፈጽም የነበረውን ተንኮል ተሰነካክሎብኛልና ስለመጥፎና አጸያፊ ስራዬ በእሳት ሰይፍ ሊቀጣኝ ይፈልጋል ነገር ግን እንዳይቀስፈኝና እንዳያጠፋኝ የእግዚአብሔር ቸርነት ተከለክለዋለች እሷንም ገልጽልሃለሁና እንግነግርህ ዘንድ ፈጽሞ አይቻለኝም ኃይልም አይኖረኝም አሁን ግን ብትተወኝና ብትለቀኝ ዳግመኛም ላልመለስ አረጋግጥልሃለሁ አሁንም የመላእክት አለቃ ቅዱስ ገብርኤል ሆይ በዚህች ዕለት እንዳታሰቃየኝ ነሆ ባስከው በትረ ወርቅ እማጸናለሁ ነገር ግን በእጅህ ለገባው ለኔ ወዮልኝ እያለ ብዙ ይለፈልፍ ጀመረ አወርም ይሄን ሁሉ ነገር በሰማ ጊዜ ያን ሰይጣን ከእስራቱ ፈትቶ ለቀቀው ያ ሰይጣን ግን ከቤተክርስቲያኑ ራቅ ካለ ቦታ ላይ ሆኖ አንተ የብራሲት ልጅ አወር ሆይ እናትና አባት በዝሙት እንደወለዱህ አውቃለሁ በተወለድክም ጊዜ ከእጅ አዳነህ እንጂ እገርል ዘንድ በላይ ላይ ወንበር ጭኘብህ ነበር አሁንም እንደገና ተመልሼ የመጨረሻ ኃይሌን በአንተ ላይ አሳይ ዘንድ ተስፋ አለኝ በማለት በታላቅ ቃል አሰምቶ ተናገረ ሰይጣኑም ከተናገረ በኋላ በታላቅ ውርደትና አፍረት እንደ ጢስ በኖ ጠፋ አወርም የደረሰበትን ፈተናና የተደረገውን ታምር ሁሉ ለህዝቡ አስረዳቸው በረከቱና ረድኤቱ በእኔ በእናንተ በሁላችን በዝክረ ቅዱሳን ላይ ጸንቶ በእውነት ለዘላለሙ ይኖር አሜን ያላሰተ ጸሎት በረከቱ ከሁላችን ህዝበ ክርስቲያን ላይ ጸንቶ በእውነት ይኖርና በቅዱስ ገብርኤል ስም የታነጸ ቤተክርስቲያንን ሥራዋ ከተፈጸመ በኋላ ደስታን የተሞላ የመላእክት አለቃ ቅዱስ ገብርኤል ብሩህ በሆነ ገጽና በፍጹም ፈገግታ ተገልጾ የእግዚአብሔር ወዳጅ አወር ሆይ ስለበጎ ሥራ ፍጹም ድካም ብዙታ ደስታ ተደስቻለሁ ስለሆነም እነሆ ዛሬ ወደ እግዚአብሔር አመልክቼ በመንግስተ ሰማያት በሰው እጅ ያልተሰራ ቤት የተዘጋጀልህ መሆኑን ገልጽልሃለሁ አለው ወዳጅ አወር ሆይ ዳም ቢሆን ባለጸጋ ወደዚህ ቦታ ወይም ገዳም የሚመጡ ሁሉ ፍላጎታቸውን አሟልቶላቸው ተሟልቶላቸው እንጂ ከነሱ አንድስ እንኳን አዝኖ አይመለስም ወዳጄ አወር ሆይ በልዩ ልዩ ደዌ ተይዘው የሚሰቃዩ ሁሉ ወደዚህ ገዳም ወይም ቦታ ቢመጡ በእውነተኛው አምላክ በጌታዬ በኢየሱስ ክርስቶስ ኃይል ሳይፈወሱ ተስፋ ቆርጠው አይመለሱም ስለሆነም
በዚች ቤተ ክርስቲያን ውስጥ ብዙ ታምራቶች ይደረጋሉ። ዝናውም እስከ ዓለም ዳርቻ ይደርሳል። እኔም እርሷን ከመውደዴ የተነሳ ከሷ ባለመለየት እኖራለሁ። ከሌሎች አድባራት ሁሉ ከፍ ከፍ ትላለች። እሷን ለመጎብኘት ወይም ለመማጸን ከልዩ ልዩ አህጉር የሚመጡ ሰዎች እንደ ሰማይ አዕዋፍ ይበዛሉ። ጸሎታቸው ወደ እግዚአብሔር አሳርግላቸዋለሁ። አንተም እንደዚሁ ወደዚህ የሚመጡትን ሰዎች ሰውነታቸውን ከኃጢአት ያነጹ ዘንድ እዘዛቸው። ቅዱሳንም ወይም መምህራንም ባስተማሯቸው መሠረት የእግዚአብሔር ሕጉን በመጠን በቀና ጎዳና ይጓዙ ዘንድ ምራቸው። እነሆ እኔና የእግዚአብሔር የምክሩ አበጋዝና የክብር ጓደኛዬ የሆነ ሊቀ መላእክት ቅዱስ ሚካኤል በእናንተ ላይ የሚነሱትን የጠላቶቻችሁን ኃይል እናደክምላችኋለን። አሁንም በሰኔ 26 ቀን ለሚከበረው ቅዳሴ ቤተ ክርስቲያን ስነ ስርዓት ላይ እንዲገኝ ወደ ፊዩም ኤጲስቆጶስ አባ ይስሐቅ ዘንድ ፈጥነ ላክበት። በዚያ ዕለት እግዚአብሔር በብርሃናውያን የመላእክት ሰራዊት ላይ አለቃ አድርጎ ሾሞኛልና፣ ወዳጄ አወር ሆይ ከኤጲስቆጶስ ከአባ ይስሐቅ በኋላ በሱ ወንበር ላይ የምትቀመጥ ወይም የምትሾም አንተነ ተደሰት እንጂ አትዘን፣ ወንድሞችህንም አታሳዝን። ምናልባት ወንድሞችህ በዚህ ወጥተው ታናሽ በሆነች ቀይሶ በምትባል አገር እስከ ዕለተ ሞታቸው ድረስ በዚያ ሊኖሩ ይችላሉ። ነገር ግን አንተ በሞቱ ጊዜ አስከሬናቸውን አስመጥተ በዚህ ገዳም ቅበራቸው። እንግዲህ በዚህ ቅዱስ ደብር አገልግሎቱን በትጋት ላከበርክበት ለእስክንድሪያው ዮሐንስ የሕይወትን ታሪክህን ከመጀመሪያው እስከ መጨረሻው ንገረው። መልአኩ ቅዱስ ገብርኤል እነሆ ከእግዚአብሔር የሆነውን ሁሉ ነግሬህ ወይም አበቃው ፈጸምኩ። ነገር ግን ከዚህ ዓለም እስከምትለይበት ጊዜ ድረስ ዘወትር ከአንተ አልለይም፣ ለሚገጥም ችግር ሁሉ ፈጥኜ እደርስልሃለሁ ብሎት ከእሱ ተሰወረ። አወርም በቅዱስ ገብርኤል አማካኝነት እግዚአብሔር ላደረገለት ሥራ ሁሉ ከፍ ያለ ምስጋናን አቀረበ። በማግስቱም ጠዋት ቅዱስ ገብርኤል እንደነገረው ወደ ፊዩም ኤጲስቆጶስ ወደ አባ ይስሐቅ መልእክተኛ ላከ። እሱም ለቤተ ክርስቲያኑ የሚያስፈልገውን ነዋየ ቅዱሳት በማዘጋጀት ከቀሳውስትና ዲያቆናት ጋር ብዙ የክርስቲያን ወገኖች አስከትሎ መጣ። ከዚህ በኋላ በሰኔ 26 ቀን በዕለተ እሁድ ለቅዳሴ ቤተ ክርስቲያን የሚገባውን ሥርዓተ ጸሎት አድርሶ በአብ በወልድ በመንፈስ ቅዱስ ስም ባረካት፣ አከበራት። ስሟንም በሊቀ መላእክት ቅዱስ ገብርኤል ስም ሰየማት። ኤጲስቆጶሱም አወርን በማዕረግ ቅስና ሾመውና በዚህ በቅዱስ ገብርኤል ቤተ ክርስቲያን ስለተደረጉት ልዩ ልዩ ተአምራትና ስለተፈጸሙት ሥራዎች እግዚአብሔር እያመሰገኑ በታላቅ ደስታ እስከ 7 ቀን ድረስ ቆዩ። ከጥቂት ቀን በኋላ በፊዩም ሀገር ኤጲስቆጶስ አባ ይስሐቅ ስላረፈ የሀገሩ ታላላቅ ሰዎችና ሹማምንት የቤተ ክርስቲያን ሊቃውንትንም ሰብስበው አወርን ወደ እስክንድሪያው ሊቀ ጳጳሳት ይዘውት ሄዱና ኤጲስቆጶስ እንዲሾሙላቸው ጠየቁት። እሱም ኤጲስቆጶስ ይሾምላቸውም ዘንድ ማንን ትመርጣላችሁ አላቸው። እነሱም መልሰው ቅዱስ አባታችን ሆይ ስለሚሾመው ሰው ሌላ ሰው ይነግርህ ዘንድ አትሻም። ነገር ግን በአንተ ላይ ያደረ መንፈስ ቅዱስ ሁሉን እሱ ይነግርሃል እንጂ አሉት። እሱም ከእሱ ዘንድ ላልተወሰነ ጊዜ እንዲሰነብቱ አዘዛቸውና ከዕለታት በአንደኛው ቀን ሌሊት የመላእክት አለቃ ቅዱስ ገብርኤል ለሊቀ ጳጳሱ ተገልጦ ነገ ጧት ተነስተ በደብረ ኔቅሎን የሚኖረውን ቀሲስ አወርን አስጠራውና በፊዩም ሀገር በአውራጃውና በአካባቢው ኤጲስቆጶስነት ሹመው እሱ ሐሰትን በእውነት እየደመሰሰ በትክክል
بمفرد هزون اندیاست دادر نه اندیت ابک اگزیابیر لذی یشومت معرق مرت اتال نه اندزیو چهل ساتل یین نگر فتن عرق بلوت کسوم تصوره لیک پاپاسوم لکهناتون نه کنسوم گارا لالوس سوچ یاییون راین نه یتازدزون هلو نگراتچو سلا آور شومت حسابچون کرسو حساب گارا استباب برو سلزیم ملکام استداداری و امت ابکی سلست آچو اگزیابیرنه آمسگنو لیک پاپاسوم آورن لفیوم هاگر آوراد جاون نبزوراو ایپیسکوپوس آدرگو بانبروت ادشومل آچو کزیبو حالا آور وده دورن یک لون تملسومت آنا بزیا آویات کرستیاناتن آسان نسه قطلوم به یهاگرو ودزی گدام لامتو انگدوچن ناسدتنیوچ معرفی ایهون زند بزو بیتوچن سر را لبیت کرستیانو کمیاس فلگو کلیلویو گیت آگیت انا نوایت کدوسات مگجایت رفون گنزب لندیان مز اوات مز اوات لماغنیت ودسو یمیمتو تن هلو سایلگسات چو اساس زنو عیسی داشتم نبره. یک دوست گفته برکت او کنی نکات او کنیا کول لاتین از بکرستیال لیس انتول زلالمونی نورامین. سالات نبرکت او نیانو لاتینم بداغم تمکت او یتول دادن کول لاتین لزلالمو یتاب کنن نا. یگلاودیوس سیف اندست او یمین نگر یلیک املاعیت یک دوست گفته تامرینم. بکد داسی سنسرعت گزیه گلاودیوس به بیت کرستیانوس کوموس علم. یا ملاک تالک اک دوس گفرویل تغلس و گلاودیوسوی یه نیست سیف یازن نا ود فارسی دالو دغمنیم عملک سو هنر یم بال نی گفرویل نیج بلو نگروت کسوت سقوره بزی با حالا کفارس نا کروم گارات آرنت تجمرم گلاودیوسم کسرای تو گارا ودت آرنت تو زممت نا یه فارسوچ مارکو ود اگرات چوی زاوتیدو کتاسربت بوتاهونو سیسالی بلایولای یبرهان نس ابراق تایه عکبابی خلو ببرهان تملا بیتم اندسات ندده دغمنیم کدوس گفرویل تغلسو که از آن نته جمرو یمت ابک اهلیجه گلاودیوسوی اندمناله به میموت به میالف نگوس سلطان سر به مهونه عتزن یمای موت نگوسیت ابک حالا نوالوگیزی گلاودیوس اونه تیغ آملاج کدوس گفرویل خوی یگر لینیال برو فریچنو علو ملاکوم کفونه گر آگنی به مالت کارگا گاو حالا کسوت سعورو ورسامای بکور آرگم کزی و حالا نگستی تو گلاودیوسن لجوان اندیاگوا ایک آو امبیسلاله آسرچو گلاودیوسن به سرود ساله یملاک تالکا کدوس گفرویل برون کفتو به مجبات که سرود آوت تو یا سرودن سعوت یا تفتشو زند اندک ادمو یه سال سیف ستم کزیام که کدوس تیودروس گراهونو خلقت الف سرایت نه اندیشی مکنن وچن گدلم اندزیول مناو عقل گیو که هنن کنیا که ولاتین که زب کرستیال لیس انتوبونت لزلالمو ینور آمینی علاست نصره آریام کنفن یم تفتن و دعوتین لمردات ی سمعتاتن کفر لتقراجو لگلاودیو سمعت اسکدمون دست او سیف سات به نبیوک علند دتنگر اندتس عف کتنت اندتسات اینی ات ایک حال لو اني عند سونه عتفاب بزنت علت و چن الف عیلاف یم مکه چن زون یه دن نت چن مجمره یه نس نت چن مسرت کدش دنگل ماریم یه نت نت برکت نشین ردیت شین بنی ناب مای بره کدشان ذکر لای انتو بونت لزل عالمو ینور آمین یا کربنون سالو تا چن لمن چن ازیاری قبلن دچار نتونم جن دنیات یاد بزاتای هون لهاگرچن باوند سلامون فسوم یست لین یلاک لین اندزیوم تامو با هسپیتال تامو با یه بیت هچو دکوتنم از به کرستیانن اگزیابیر یاس فلین یکر تاملاک خلاچن به یال لنه بته ذکرنزن یاملاک به گوفک عادیون لین
እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን በቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ስናነብ የጎደለውን የነጠፈውን በአፈ መላእክት ይሙላልን የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁም ይሄንን ቪዲዮ ሼር ላይክ በማድረግ ለዓለም ላሉ መመናን ታደርሱ ዘንድ በሊቀ መላእክቱ በቅዱስ ገብርኤል ስም ሁላችሁንም ጠይቃለሁ ከዚህ በመቀጠል ደግሞ መልካ ገብርኤል በአማርኛ ነባለሁ እግዚአብሔር ለኔ ማንበብን ስልጣን ይስጠኝ ሰላም ገብርኤል እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ ምልጫ አጉልጫ አይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ ፈጣሪ ሆይ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጳራቅሊጦስ አሮን አንደበት ይሁነኝ ሰላም ለተፈጥሮትከ ቅዱስ ገብርኤል ሆይ የስሙ ትርጓም የማይመረመር ካለመኖር ማለት ከኢሚንት ግብር ቀዳማይ የእሁድ ሰዓት ለሊት ለተከናወነው ስነ ተፈጥሮ ሰላም ላለው ገብርኤል ሆይ ማህተሙ የአይሁድ ንጉስ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና ሰላም ለዝክረ ስምከ ቅዱስ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም ላለው ነገር ግን አምላክ ሰው ሆነ ሰው አምላክ ሆነ ማለት ይመስላል ቅዱስ ገብርኤል ሆይ ያንበሳ የገጽ የላህምና የነሰር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ የኪሩቤል አንዱ አንተ ነህና ሰላም ለስዕርተ ርእስከ ቅዱስ ገብርኤል ሆይ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስ እጅ እየነሳው ሰላም ለሃለሁ ገብርኤል ሆይ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከመስራቅ የወጣ ፀሐይ ነህ ሰላም ለገጽከ ቅዱስ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉስ ያየው ከመላእክት ገጽ የደስታ መልአክ ላለው የደስታ መልክ ላለው ገጽ ሰላም ላለው ቅዱስ ገብርኤል ሆይ በንጽህና ልብስ ተክኖ የተሰየምከ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መስዋዕት የምታሳረግበት ጊዜ እኔን ያጠውን ኃጣት ታስተሰሪ ዘንድ ሰላም ለቀራናን በቲከ ቅዱስ ገብርኤል ሆይ እንቅልፍ ለማይፈታተናቸው ላይኖች ቀራናብትና ዓለምን በብርሃናቸው ለሚያገለግሉ ከዋክብት አይኖች ሰላም ላለው ቅዱስ ገብርኤል ሆይ አንተም እንጂ የሰላም ረፍት ተሰጠይ ዘንድ ትጋ ቅዱስ ገሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና ሰላም ለአይዛኒከ ቅዱስ ገብርኤል ሆይ ያባካላዊ ቃል መሳከው ብርሃን ለሆነ ጆሮቹ ሰላም ላለው የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮቹ ሰላም ላለው ቅዱስ ገብርኤል ሆይ ቀጭንቅና ከመከራ ለማውጣት የተላከ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንሃቸው እኔም ደሞ አገልጋይን በረዳኤት ኃይል አድነኝ ሰላም ለአይናፊከ ቅዱስ ገብርኤል ሆይ በጎማዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም ላለው የንጽህና የቅድስና መገኛ ለሆኑ ክንፎች ሰላም ላለው ቅዱስ ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አበሰረኝ የመልካም ምስራች ማፍሰር ለአንተ ክፍልህ ነውና
سلام لعافوك قدوس جبريل هوي تترات عريو زكارياس لغسس وعاف سلام لالو دستان النافقكتان لماس لمياس ايو يأنقو باري لالو ترسوچيم سلام لالو جبريل هوي بباهري يأيو بمنفس باهري يتمساسلو يزمتا ملاكنهن عمز آن انداين ناقر لعافيت اباكي هونو لكن فريم يتقست مزقع عبجلت سلام للسانك قدوس جبريل هوي ማተመ ባህሪው ቃልህ ለሆነ አንደበት ሰላም ላለው የባቢሎን የእሳት ውት ወደ ቀዝቃዛ የለወጠ ለስትንፋስ ጠልም ሰላም ላለው ቅዱስ ገብርኤል ወይ ጻድቃኖችን ሁሉ ለመራዳት የታመንክነና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ ሰላም ለጉርኤከ የሚያስደስት አመዚየማ ማፍለቂያ ለሆነ ጉሮሮ ሰላም ላለው ዳግመኛም በንጽህና ሀብል ለአየጠ አንገተ ሰላም ላለው ቅዱስ ገብርኤል ሆይ ከላይ ከሰማይ ተልከ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ህመም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኑ አደረ የልዑልም ኃይል የሚያስደንቅ ግርማ ጠበቃት ጋረዳተ ሰላም ለመትከፍተ ከቅዱስ ገብርኤል ሆይ የቅድስና ልብስ ተከኖ ለተጎናጸፈ ተክሻ ሰላም ላለው ረቂቅ የሆነ የብርሃን ሞጣህት ለደረበ ለዘባነ ሰላም ላለው ቅዱስ ገብርኤል ሆይ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳደረብኝ እዝራ ኡራኤልን አጥብቆ ደሞ በለመነው ጊዜ ምስጥራትን ደሞ የሚገልጽ መንፈስ በእሳት ጽዋ ደሞ ገቶታልና ሰላም ለእንግዳከ ቅዱስ ገብርኤል ሆይ ስነ ባህሪ ለማይመረመር ደረተ ሰላም ላለው ጻድቃኖች ደሞ የሚጠለሉበት ክንድ ስፋት ሰላም ላለው ቅዱስ ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለአንተ ተፈጥሮ ማን ሆነ ማን አስቦ የሚደርስብህም የለም ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም ሰላም ለአዳዊከ ቅዱስ ገብርኤል ሆይ እግዚአብሔር በመለኮታዊ ችሎቱ ደሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደሞ ሰላም ላለው ቅዱስ ገብርኤል ሆይ የክርስቶስን ወላጅ እናቱን ሐዋርያ አንተ ነህና እሳቱ ከመይጠፋት ሁሉ ከመንቀላፋ የኩነኔ ጉድጓድ መንጥቀህ ደሞ አውጣኝ አውጣነ ሰላም ለኩርናከ ቅዱስ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደኩርና ሰላም ላለው ቅዱስ ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆን ከሐዘንን የሚያስረሳ የደስታ ወይን አጠጣኝ ላዘኑ ለተከዙ ወይን ያጠጧቸው ዘንድ ህግ ተሰርቷልና ሰላም ለራሐከ ቅዱስ ገብርኤል ሆይ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም ላለው የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም ላለው ቅዱስ ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ በዚህ ዓለም ጧት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና ሰላም ለአጽፋረድየ ከቅዱስ ገብርኤል ሆይ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም ላለው በሁለት ሰዓታውያን አክናፍ ላሸበረቁ ጎኖች ሰላም ላለው ቅዱስ ገብርኤል ሆይ ስለኔ ህይወቱን አሳልፎ የሰጠውን ፈጣሪ በአርያህና በአምሳሌ የፈጠርከውን እንዴት ታጠፋዋለ አሳምረ ያነስከውንስ ህንጻ ስለምን ታፈርሰዋለ ይያልከም አልደልኝ ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣመ ህብስት ለሆነ ሆድ ሰላም ላለው የሶስቱ ህዋሳት አካል መሰዋት ለሆኑ ጾሮይ ደሞ ልቦና ሰላም ላለው ገብርኤል ሆይ ለዚህም አንተ የህዋን ህያውነ ሰው ግን ይሞታል ወደ መሬትነቱም ይመለሳል ህይወቱም እንደ ጢስ ብንብላ ተጠፋለችና ሰላም ለህሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምጽ ለሚያሰማ ወይም ለሚያመሰግን ህሊና ሰላም ላለው የስጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነ በከንፎች ደግሞ ጋርደኝ ሰላም ለአማውቲከ ቅዱስ ገብርኤል ሆይ
لمیت آروت فتصمو یمیر را رورو ساتاوی نبال بالاوی انجت سلام لالو کدوس گفرل هوی آنتا بهول لوزن داشتن نفینه آنتا به جابیر زند مسواتن یمیاس هرگو یکاینات سمای سرافیل قاد دنیانه منالبات کدوس گ میکایل بیتکا کل هنجین دانتا من ناله سلام لهن برتکه کدوس گفرل هوی سنه بهاریو رایک کلونه هنورت سلام لالو ببرو مبرك لا تشلم أنا ملبعلى وجب سلام لالو كدوس جبريل هوي أن يلب كفو أن يلب كفو عفاس عدك صهون نساع سال جبا بكنتو موتي هون باك يدلين تعفن تان جرين سلام لا قياس إك كدوس جبريل هوي بسلام عوي أملاك في تزوتر تان برك كو لم يسا جدو قلبت وجهنا أقياس وجه سلام لالو كدوس جبريل هوي سنفنان يمتاعز یوقت باله بیت اندمونه به زمانت اب به سنفوت لبون آدراش سر راچ لادراش نتوام دمو سبات آمد آقمالشیم سلام لراها که کدوس گفرل وی تولات اسمو بلتاسور یمی باله بنوی یدانی الفیت به مجلس به فراتس ونز دارد چالو کمو اگرچه سلام لالو کدوس گفرل وی که کدمو جمرو یازدنوتن یمی ترگاگا آنتنه نه بمكرانا بچنك ببابلون يمنورو يسرائيل كمركو من ملس اندزيو نبي بهلمو نگركو سلام لسكوناك كدوس جبريل هوي بزيا دبلك لكنا شبر بهونج إلت كجيتا دمو اگر مسكال دمو سر لك عموت كتارك زوجهنا جامعوش سلام لالو كدوس جبريل هوي یکتانت اگست یای هودن گف تملکته به تعلق اقد دبای لدمو سیف قطان عم زگزکو کدوسات عنست گن کرستوس تنستو علی سلال کچو یتن سعیون مسرات ینگرو زند و دهاریت یدو سلام لازمیک کدوس گبریل هوی به گروچ لدمو لمیابر واسرود عتوچ سلام لالو ببرهان النتن دمو بنس أبراك النت لمي التباب بروج تفروجهم سلام لالو كدوس جبريل هوي يتهتن نان يسعدك ممرن دموهن همتن بيالتو ببقو بقو نگرن استمرن بحالا في نفرت دمو يمي مكاننا بحاب تبزات يمي التمامن يسو لماد وغن هلو حستن يانونا سلام لكو مكا كدوس جبريل هوي یمار رگاگات نه یه دستام گنجا لهونو آکالک اومه سلام لالو کفترات عالم سکزاری به هوت نت لالو سنملک سلام لالو کدوس گفرل هوی به یه گیزه ی زمانون مدرس دمو عصر دنی لبونای اسرائیل کفارس مرکونی نت نس آ سکمیت آبت درس دگمنیا مدرس یمیگ بامچن او یالک عصب لهونا سلام البوم سب کدوس گفرل خوی کس وگان کتو طاعت ناماتا اندنی هزن نات کازی یمی بذابت یلم کملاک تو وگان اندان تی از زنوتن یمی رگاگ گیلم کدوس گفرل خوی لذی هنو او که نادمو آنت نامینه یه نی یا کرب کلیه نس علوت اندت لک وگا قطره یمی رگاگ گاتک آلن آسه آسمایی کدوس گفرل خوی سلام لانته هنیت انتون دمو یه مدان تصفح به مسبک عدیس یه مسرات زینا لمن نگر بکبر وده دنگل ماریم یه تلک گبریل خوی سلام نلالن یه الثابت لیجی یو هنس کتس انس بحالا لداویت لیجی لیو مسرات تنگر زند وده گلیلا مدر یه تلک گبریل خوی سلام نلالن گبریل خوی سلام لانته هنینا دنگل ماریم آله سلام لانته هون باله چی گیزه کس گوا سگا کنفس و نفس نستو یان گیزه ملکوت کس و سخونه گفرل خوی سلام لانته یهون انا دنگل ماریامن تفسیهی دستی ولش بالکات گیزه منفسه کدوس سگوان آن نسا یلول حیل گار داته دنگل ماریامن نا اسانو لجوا به یسوس کرستوس کالبت مدره یهودا سکیدار سودرس سبعة سگلن بکو کو ملکت یمر راچو گفرل گفرل خوی سلام نلعلن بگذاریار لج تمسله به ساعتو گودگواد به مگنیت لعنانیان نه یه ساعتو نبل بالندورچ
ያቀዘቀስከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምህረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹህ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማህፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ አንተ ካላዘንክልን ካልረዳህን ደካማንን ስንጽፍ ስናርም ስናነብ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን አሜን። ዘድርሳነ ዘቅዱስ ገብርኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድኅንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል ሎንተ ቃላት ዘነግሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግ ጽም ቃሉ ማህያዊ ከማሃ አድህነነ እምድንጋጼ መዓልት ወለሌተ ለኩልነ ህዝበ ክርስቲያን። ሰላም ለከ ገብርኤል ሀበ ድንግል ተፈናዊ። ሰላም ለከ ገብርኤል ብስራታዊ። ሰላም ለከ ጽንሰ ቃል አለባዊ። ሰላም ለከ ኦፈነድ ሳተ አርያማዊ። ሰላም ለከ ፍስሐ ዜናዊ። ሰላም ለከ እምእደ ሞት ቤዛዊ። በታምኖን ሴፎትም ባሌ ዚአከ መዓልተ ወለሌተ ቀበነ አንተዎ አምላከ ቅዱስ ገብርኤል ቀበኒ ዋድነኒ መከራ ስጋው ነፍስ ሊተለኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። አብሳሪ ትስብእት ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን ስራችንን ከስተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠነ ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን አሜን። የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል ታመው በቤታቸው ታመው በጸበል ስፍራ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥ የወደቁትን ሁሉ እግዚአብሔር ያስብልን። ይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ድምጽ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም ሼር ላይክ ሰብስክራይብ በማድረግ ለምእመናን ይህንን ጸበል ጸድቅ ይህንን ድርሳን ሰምተው ከተያዙበት ስራት እንዲፈቱ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ሆናቸው ዘንድ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኖር አሜን። ገብርኤል ስም ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወራ ሰኔ 19 ቀን የሚነበበውን በቅድስት ስላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 19 በዚህ ቀን አዲስ ጊዮርጊስ ሰማዕት ሆነ። የዚህ ቅዱስ የአባቱ ስም መዛህዝም ነው፣ ትርጓሜው ድንገተኛ ማለት ነው። እርሱም እስላም ነበረ። ከግብጽ ደቡብ ደምራ ከሚባል አገር ክርስቲያን ሴት አግብቶ ከእርሷ 3 ልጆችን ወለደ። ከሶስቱም አንዱ ይህ ቅዱስ ነው። ከእናቱም ጋራ ወደ ቤተ ክርስቲያን ይሄድ ነበረ። ቅዱስ ቁርባንን ይቀበል ዘንድ እናቱን ለመናት። እርሷም ማንም የክርስትናን ጥምቀት ሳይጠመቅና ንጹሕ ሳይሆን ቁርባን ሊቀበል አይችልም አለችው። ከዚህ በኋላ ከተረፈ መሥዋዕቱ ሰጠችው። በጎረሳትም ጊዜ ጣዕሟ በአፉ ውስጥ እንደማረ ሆና የዚህ የቁራሿ ጣዕም በአፌ ውስጥ እንዲህ የሆነ የዋናው የቁርባኑ ህብስት ጣዕም ምን ያህል የሆነ ብሎ በልቡ አሰበ። ከዚያች ጊዜ ጀምሮ ክርስቲያን ይሆን ዘንድ ወደደ። ባደገ ጊዜ ክርስቲያን ሴት አገባ። ክርስቲያን ይሆን ዘንድ መፈለጉንም ነገራት። እርሷም ወደ ሌላ አገር ሄዶ የክርስትናን ጥምቀት እንዲጠመቅ መከረችው። እርሱም ወደ ሌላ አገር ሄዶ ተጠመቀ። ስሙንም ለውጦ ጊዮርጊስ ተባለ። እስላሞች በአዩት ጊዜ ይዘው ታላቅ ስቃይን አሰቃዩት። ከዚያም አመልጦ ሳፍጥ ወደሚባል አገር ሸሸም። በዚያም 3 ዓመት ኖረ። ወሬውም በተገለጠ ጊዜ ቁጥር ወደሚባል አገር ሄዶ የልዳዊው ሰማዕት የቅዱስ ጊዮርጊስን ቤተ ክርስቲያን እያገለገለ ኖረ። ከዚያም በኋላ ወደ ሀገሩ ድምራ ተመለሰ። እስላሞችም ስሙ ይዘውም ለመኮንን ሰጡት። መኮንኑም ሚስት ክርስቲያን ነበረች። ለመኮንኑም አታሰቃየው አለችው። መኮንኑም አስሮ በወይን ቤት ዘጋበት። እስላሞችም ተሰብስበው የወይን ቤቱን ደጅ ሰብረው ታላቅ ግርፋት ገረፉት። አካላቱንም ቆራርጠው በሕይወትና በሞት መካከል ጣሉት። ሲነጋም ክርስቲያኖች የሞተ መስሏቸዋልና ሊቀብሩት መጡ። ነገር ግን በሕይወት አገኙት። ከዚህ በኋላ እስላሞች ተሰብስበው ከዚህ ምክር ካልተመለስክ እኛ ጽኑ ስቃይ አሰቃይተን እንገድልሃለን አሉት። የመዛህዝም ልጅ የከበረ ጊዮርጊስ ሰማይና ምድርን የፈጠረ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ አልክደውም፣ የፈለጋችሁትን አድርጉ አላቸው። እጅግም ተቆጡ። በመርከብ ምሰሶ ላይም ሰቅለው ታላቅ ስቃይን አሰቃዩት። መኮንኑም ቀላት አውርደው በእስር ቤት እንዲያስሩ ታዘዘ። እንደዚሁም አደረጉ። ሚስቱም ታጽናናውና እንዲታገስ ታደርገው ነበረ። ሰይጣንም እንዳያስተውና የደከመበትን ዋጋ እንዳያጣ በልቡ ወደ ክርስቶስ ያስብ ዘንድ ትመክረው ነበረ። ከዚህ በኋላ የእግዚአብሔር መልአክ ተገለጸለትና አረጋጋው፣ አበረታታውም። ከሰማዕትም ጋራ እንደ ተቆጠረ በማግስቱ ራሱን በሰይፍ እንደሚቆርጡት ነገረው። በነጋም ጊዜ እስላሞች ወደ መኮንን ተሰብስበው ጊዮርጊስን ይሰጣቸው ዘንድ ፈለጉ። መኮንኑም የወደዱትን ያደርጉበት ዘንድ እንዲሰጧቸው አዘዘ። ከዚህም በኋላ ከእስር ቤት አወጡት። ድምራ በምትባል አገር በከበረ የመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ራሱን በሰይፍ ቆረጡ። የሰማዕትነትን አክሊልም በመንግሥተ ሰማያት ተቀበለ። ከዚች በኋላ በዚያች ቀንና በዚያች ሌሊት በሥጋው ላይ እሳትን አነደዱ። እሳቱን በላዩ እየነደደ ምንም አልነካውም።
ወስደው በገበያ ውስጥ ጣሉት። ከዚያም ያን አንስተው በባህር ውስጥ ጣሉት። በእግዚአብሔር ፍቃድ ወደ ደሴቱም ወደብ ዳር ደረሰ። እናቱም ጠብቃው ነበርና ወስዳ ገነዘችው። ለጥቂት ወራት በቤቷ ውስጥ ሸሸገችው። ከዚህ በኋላ ውብ የሆነች ቤተ ክርስቲያን ሰሩለት። ሥጋውንም በውስጡ አኖሩ። ከእርሷም ታላላቅና ብዙዎች ድንቆችን ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለሐሰት ዳግመኛም በዚህ ዕለት ሰማዕት በመሆን አባ ብእሶይ አኖብ አረፈ። ትርጓሜውም የጠራ ወርቅ ማለት ነው። ይህም ቅዱስ ከድምያጥ አውራጃ ስሟ ባኖስ ከሚባል አገር ከአቅራብ መኮንን ከቆጵሪያኖስ ጭፍሮች ውስጥ ከከተማዋ ታላላቅ ሰዎች ልጆች ወገን ነበረ። በዚህም ቅዱስ መኮንን ዘንድ ነገር ሰሩበት። ቅዱሱም ክብር ይግባውና በጌታችን ኢየሱስ ክርስቶስም በፊቱ ታመነ። ወደ እንዴናውም ወሰዱት። በመኮንኑ አርያኖስ ፊት ቆሞ በጌታችን ታመነ። አርያኖስ በእርሱ ላይ ተቆጣ። ለአማልክት ሰዋለው፣ አልታዘዘለትም፣ ስቃዩንም አልፈራም። መኮንኑም ወስዶ ጽኑ ስቃይን አሰቃየው። ከዚያም ራሱን በሰይፍ ይቆርጡት ዘንድ ወደሚገደሉበት ቦታ ሊወስዱት አወጡት። ብዙ ሕዝብም ይከተሉት ነበረ። እነሆ ከዚያ የአርያኖስ መኮንን አንበሶች ነበሩ። የሚጠብቃቸው ሰው ነበረ። እነርሱም በብረት ሰንሰለት ታስረው ነበረ። ከእነርሱም አንዱ አንበሳ የብረት ሰንሰለቱን በጥሶ ሩጦ ወደ ቅዱስ ደረሰ። የእግዚአብሔር መልአክ ቅዱሱን በአንበሳው ጀርባ ላይ አወጣውና በዓይን ፀሐይ ወደሚባል አገር እስከሚያደርሰው በረረበት። ቅዱስ ግን ዓይኑን ሸፍኖ ስለነበረ ወዴት እንዳለ አላወቀም። በዚያም ራሱን በሰይፍ ቆረጡት። የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለሐሰት በዚችም ቀን አምስት ጭፍሮች በሰማዕትነት ሞቱ። እሊህም አርስፎኒስ፣ ጴጥሮስ፣ አስኪሪዮስ፣ አርጌኒዮስ እና ቢልፊዮስ፣ በዲዮስ ፊልጵዮስ ቅጽር ውስጥ ይኖሩ ነበረ። መኮንኑም ለጣዖታት እንዲሰዉ ባስገደዳቸው ጊዜ እኛስ የንጉሳችንን የኢየሱስ ክርስቶስ ትእዛዝ እንፈጽማልን፣ እነርሱም እንፈጽማለን፣ ለእርሱም እንሰዋለን አሉት። መኮንኑም ሰምቶ ተቆጣ። በአንድ ቤት ውስጥ እንዲዘጉባቸውና እስከ ሁለት ቀን እህል ውሃን እንዳይሰጧቸው አዘዘ። ከዚያም በኋላ እንዲያመጧቸው አዘዘም። በፊቱም በቆሙ ጊዜ በአማልክት ሰው አላቸው። እነርሱም በአንድ ቃል እኛስ ለፈጣሪያችን ለክርስቶስ እንሰዋለን፣ ለረከሱ አጋንንት ግን አንሰዋም አሉት። አንገታቸውን አስረው ወደ ሌላ አገር ይወስዷቸው ዘንድ አዘዘ። የአርጌኒዮስ ወንድሞቹን እኔ እውነት እነግራችኋለሁ፣ የእግዚአብሔር መልአክ አምስታችንን በስማችን ሲጠሯን ሰምቸዋለሁና አላቸው። ዳክስ ወደሚባል መኮንን በአደረሷቸው ጊዜ መኮንኑ አስቀድሞ አርስፎኒዮስን ወስዶ ለአማልክት ሰዋ አለው። እምቢ ባለው ጊዜ በፈረስ ጅራት ላይ አሰረው። በከተማ ውስጥ እንዲጎትቱና እንዲያዞሩት አዘዘ። በመለሱት ጊዜ በውሽባ ቤት ማንደጃ ውስጥ ፊቱን እንዲያጠውልጉት አዘዘ። ሁለተኛም እስከሚጨነቅ ድረስ በሰረገላ ውስጥ አስረው ቁልቁል ሰቀሉት። ሃይማኖትንም ጠብቆ ክብር ይግባውና ለጌታችን ነፍሱን ሰጠ። ሁለተኛ ጴጥሮስን አቀረቡት። ዳክስም ለአማልክት ሰዋለው። ትእዛዙንም ባልጠበቀው ጊዜ እንዲያሰቃዩትና እንጨት ተክለው ዘቅዝቀው እንዲሰቅሉት አዘዘ። ሁለተኛም ምድሩን ቆፍረው ከትከሻው በታች ቀብረው በቅሎዎችን በላዩ እንዲነዱበት አዘዘ። ይህንን እግዚአብሔር እየረዳው ታገሰ። ከጉድጓዱ ባወጡት ጊዜ ከስቃዩ ብዛት የተነሳ ስጋው ጠወለገ፣ ብናገርም ተሳነው። በግንድ ውስጥ አስረው ጣሉት። በዚያም በኋላ አርጌኒዮስን አቀረቡት። ዳክስም ለአማልክት ሰዋለው። እምቢ ባለው ጊዜ እስከሚገድሉት ድረስ ያሰቃዩት ዘንድ አዘዘ።
ያለመብልና መጠጥ በሳ ግንድ ውስጥ አስረው ዘቅዝቀው ሰቀሉት። ዳግመኛም አስከሬውን አቀረቡት። ዳክስም ለራስ እዘን በክፉ አሟሟትም እንዳትሞት ለአማልክት ሰዋለው። እምቢ ባለው ጊዜ እንዲያሰቃዩት እንዲሰቅሉትና ስጋውን እንዲሰነጥቁት አዘዘ። ወታደሮቹም ተረከቡትና በጽኑ ስቃይ አሰቃዩት። በትዕግስቱም በአሸነፋቸው ጊዜ ለመኮኑ ነገሩት። በረሃብና በጽም ይሞት ዘንድ በግንድ ውስጥ አስረው በባዶ ቤት እንዲዘጉበት አዘዘ። እንዲሁም አደረጉት። ደግሞም ዲያቆን ቢልፍዮስን አቀረቡት። መኮንን ዳክስም እንዳትሞት ለአማልክት ሰዋለው። ባልሰማም ጊዜ እስከሚገሉ ድረስ እንዲያሰቃዩ ታዘዘ። ስጋውን ሰነጣጥቀው በከተማው አደባባይ ጎተቱት። እንጨት ተክለው ቁልቁል ሰቀሉት። በአንገቱም ከባድ ድንጋይ አንጠለጠሉ። ከሃይማኖቱም ባልተናወጸ ጊዜ በረሃብና በጽም እንዲሞት በግንድ ውስጥ አስረው በላዩ መዝጊያ ሰርተው ዘጉበት። በየዕለቱም ወንድሞቹ ምእመናን ከውጭ ሆነው ይጎበኙት ነበረ። ጳሄን የተባለ የሰኔ ወር በባተ በሰላሳ ጴጥሮስ ነፍሱን ሰጠ። እርሱንም አውጥተው ደጁንም በሌሎች ላይ ዘጉ። የከበረ አርጌኒዮስንም ከአምስት ቀን በኋላ አረፈ። እርሱን አውጥተው በቀሩት ላይ ደጁን ዘጉ። ብፁዕ አስኪሬዮንም 12 ቀን በኋላ አረፈ። እርሱንም አውጥተው በቅዱስ ቢፍልዮስ ላይ ደጃፍ ሰርተው ዘጉበት። እርሱም የማያርፍባት ቀን ስትደርስ ወንድሞች ታገሱኝ፣ በዚች ሌሊት እወጣለሁና አላቸው። ከ19 ቀን በኋላ በዚያች ሌሊት ነፍሱን አሳልፎ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ገድለኞች ጸሎት ይማረን። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለ ሐሰት በዚህ ዕለት የደብረ ቋት ቅዱሳን አባቶቻችን መታሰቢያ ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱን እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። የቅዱሳን አምላክ ለታመሙትን ፈውስ፣ ለታሰሩት መፈታትን ይላክልን። ከቅዱሳኑ በረከት ያሳትፈን ዘንድ ለሀገራችን ሰላሙን አንድነቱን ይመልስልን ዘንድ የእግዚአብሔር በጎ ፈቃድ ይሆን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ጸበል ጸዲቅ የኃያሉ የገናናውን የቅዱስ ገብርኤልን ድርሳን ሰምታችሁ ዝም እንደማትሉ ተስፋ አረጋለሁ። ለዓለም ሁሉ ኦርቶዶክስ ሼር እንድታረጉት፣ ላይክ እንድታረጉት፣ ሰብስክራይብ እንድታረጉት። እንግዲህ ከሌላ ቤተ እምነቶች የእኛን ተዋሕዶን ለማፍረስ ብዙ ስራ እየሰሩ ስለሆነ እኔና እናንተ ዛሬ አንድ ልንሆን ይገባናል። እኔና እናንተ በዚህ አገልግሎት ውስጥ አንድ ሆነን ሰንሰለት ሆነን በመተባበር ከቤተ ክርስቲያናችን ላይ የተነጻጸረውን ጦርነት እኛም በተቻለ መጠን ማጎልበት፣ ልጆቻችንን ማበረታታት፣ አገልግሎቱ እንዲቀጥል ማድረግ ስለሚገባን ሁላችሁም ላይክ ሼር አርጉ ስትንባል ወይ ደግሞ ስል ላይክ ሼር ለመልቀም ያክል የሚሰማችሁ ስሜትን ገለል አድርጋችሁ በመታዘዝ ስሜት አገልግሎታችን ተዋህዶነታችን እንዲቀጥል ስራ እንድትሰሩ ሁላችሁንም በትህትና እናዛለሁ። ሌላው ቅዱሳኑ ያደረጉላችሁን ሁሉ በዚህ የቅዱሳን ዝክር ቻናል መመስከር የምትፈልጉ አሁንም እህቶች እየላኩ ነው። እናንተም ትልኩ ዘንድ ሁላችሁንም በትህትና አዛችኋለሁ። ለነበረን ጊዜ ሁሉ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን፣ አሜን።
እየተመገቡ ነው የሚገኙ። ዛሬ ግድፍት ቀን ነው ግን ያው በሽሮ ነው ያገኘው ነው ግን ሲጾሙ ከርመው ለዚህ ነው እየተመገቡ ነው ያለው። በዚህ ውስጥ ነው የሚስተናገደው የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው። እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ሲታ አግንቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ አረፈባሉ ነው። እጅግ አርጌ ማሳሰብ ወዶ ይሄን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዚህል ቁጥር መላክ ለምትፈልጉ እንደዚሁም የዚህል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔፓል በፔፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝ ይቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም ይማረን ነው ሳለነ ቸርነቱን በጎነቱ ያርቅብን። እመቤታችን በረድኤታ ትለይ ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ የእኛም ደስተውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ቀደስ ምገንጻ ሙሰነ ቃልከ በከበ ሰማይ ከመ በምድር ሰነ ዘለለ ለተና በነብር ግለና በሳነ ወጀገነ ከብን ዘበዘ ለታመነ ዚስተ መንስት አላርን ነው ባላና እንግሎ ቁይስ መዚያ ገድ መንግስት አይለሰ ያላለ ማለም በሰላም ቅዱስ ገብረ መልአክ ወዘዴ ማርያም ሰላም ለኪ ድንግል በልና ይጎ ድንግሎ ስጋ ይመዘር ጾ ሰላም ለብሩታ አንዲ ማን ሶር በቀርጽ ጌተበሰስት ኦም ለተጸጋ ዘርሳል ወጸል ምረታ ፍቅሮ ለኢየሱስ ክርስቶስ ከመስራኤልና ታይና ተመጸነብ እግዚአብሔር ኢየሱስ ክርስቶስ ወደ እስራኤል ከመዋት ያ ተዘገበርክም እስከዚህ አበዌ ካይናት ወአዌ ዲያቆናት አግብርቶ የመበት ምኩን ፍቷን ወንጹሃን የረሰን ድሏን ለመንግስተ ሰማያት ለዛለፈ ስርየት ወለዘ መጽቅበት እግዚኦ ማረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል በስተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ።